የዕለት ተዕለት እንቅስቃሴያችን ከኑሯችን ከምናከናውናቸው ውጣ ውረዶች ጎን ለጎን ደግሞ ራሳችንን ማዳመጥ መዝናናት የሚያስደስቱንን ነገሮች ማድረግ ያስፈልጋል። ከጀርባይ እንደምትመለከቱት ዛሬ ዞማ ቤተ መዘክር መጥተናል። እዚህ ቦታ ላይ በርካታ ከከተማ ሳንወጣ ልንዝናናበት የምንችላቸው ብዙ ክዋኔዎች እንዳሉ ተነግሮናል። እንግዲህ በዞማ ቤተ መዘክር ውስጥ ያሉ የተለያዩ አገልግሎቶች አሉ። እነሱ አገልግሎቶች ምንድናቸው የሚለውን አብረን እየቃኘን እንቆያለን። ብዙ ሰው የሚማርበት የሚያቀበት የተዝናና ነገሮችን በደንብ ሪላክስ ያደረገ የሚያቀበት ቦታ ነው። ሬስቶራንትም አለ፣ ካፌም አለ። ካፌ ውስጥም እዛው የተጋገሩ ትኩስ ኩኪዎች የሚሸጥበት ቦታ ነው። ኩኪ እንዴት እንደሚሰራ ራሱ በደንብ የምናይበት ደስ የሚል ቦታ ነው። እያየንና እንደዚህ በእንደዚህ መልኩ ግን የምናይበት ቦታ ያለ አይመስለኝም። አሁን ያለንበት ቦታ ደግሞ የተለያዩ የስጦታ እቃዎች መሸጫ ሱቅ ነው። እዚህ ያሉት በሙሉ በሀገር ውስጥ ምርት የሚሰሩ እደ ጥበብም ያለበት የተለያዩ የሀገር ውስጥ ያሉ የመዋቢያ እቃዎችንም ያካተተ ነው። የምንይዛቸው እቃዎች በሙሉ ሀገር ውስጥ የሚሰሩ በተለያየ በእናቶች በሴቶች በጥሩ ሁኔታ እየተሰራ ያለ የሳህባ ሀረም ስካርፎች አሉን፣ ማሮች አሉ። እነዚህ ጋቢዎች ናቸው። እነዚህ ጋቢዎች ራሳቸው በደንብ የተፈተለ ከጥጥ የተሰሩ የድሮ እናቶቻችን ይሰሩት የነበረ ጋቢ ነው። የቆዳ ምርቶች አሉ። እነዚህ ደግሞ ጥበብ የሚባል ካምፓኒ የሚያመርታቸው ናቸው። እነዚህ በህርባል የተሰሩ በአደስ በአርት የተሰሩ ሻማዎች ናቸው። ሻይ ቅጠሎቹም ህርባል ናቸው። እነዚህ የኮስሞቲክስ በሙሉ አገራችን የሚሰሩ ናቸው። በጣም ወደውት ደስ ብሏቸው እንደምታዩ አቀማመጡም ያምራል። ሁሉ ነገሩ አገራዊ ነው፣ ባህላዊ ነው። ሬስቶራንቱ ብዙ ነገር ያዘጋጃል፣ ብዙ ነገሮች አሉት። ግን ሰላጣ፣ ጎመን፣ እነዚህ የጓሮ እንትኖችን ከዚሁ ነው የሚጠቀሙት። ቤት ሶስት ደር ሰላጣ መስራት ብትፈልጊ ለአንድ የሚሳሉ ለአንድ ለሁለት ለሶስት የሚሆን ሰላጣ 30 ብር ነው የምንሸጠው። እንግዲህ ያው ፍሬሽ ነገር ብዙ ሰው የሚፈልገው ፍሬሽ ነገር መብላት ነው። ስለዚህ እዚህ መሰራቱ ብዙ ሰዎች ደስ ይላቸዋል። ኢቨን የመብላት ፍላጎት እንኳን ባይኖራቸው ከሽታው የተነሳ ለመብላት ሬድ ሲሆኑ እናያለን። ስለዚህ በጣም ደስ ብሏቸው ኢንጆይ አድርገው ነው የሚሄዱት። ቦታውንም ይወዱታል። ሞር ናቹራል ነው፣ ግሪን ነው። ሰዎች በደንብ ተዝናንተው ደግሞ የሚፈልጉትን ጥሩ ነገር ፍሬሽ ነገር አግኝተው ሲሄዱ ደስተኞች ናቸው። I've been here for 2 weeks. So I've been to Mesco Square, the museums, I've been to Entoto. ኢትዮጵያ ከመጣሁ 2 ሳምንት ሆኖኛል። የተለያዩ ቦታዎችንም አይቻለሁ። ዞማ ሙዚየምም በጣም ደስ የሚል ቦታ ነው። ቦታው ነፋሻማና የምግብ አገልግሎት ማብሮ የሚሰጥ ነው። Yes, it's a very beautiful museum. Yeah, we can call it museum. ይህ ቦታ በጣም ደስ ይላል። ከተማ ውስጥ ያለ ነገር ግን ከከተማ የወጣን እንዲመስለን የሚያደርግ ነፋሻማ ቦታ ነው። እስኪ ከመግቢያው ጀምሮ እንነሳና እዚህ ዞማ ቤተ መዘክር ለመግባት ምን ያህል ያስከፍላል? ከሁለት አመት በታች ያሉ ልጆች አይከፍሉም። ከሁለት እስከ አምስት ያሉ ልጆች 25 ብር ነው የሚከፍሉት። ከአምስት እስከ ሰባት ያሉ ልጆች 50 ብር ነው የሚከፍሉት። ከሰባት እስከ 12 ከዛ በላይ ያሉ ተማሪዎች የተማሪ አይዲ ያላቸው 90 ብር ነው የሚከፍሉት። ከዛ በተረፈ 65 ዓመት ያለፋቸው 100 ብር ነው የሚከፍሉት። ማዕከል ላይ ያለ ወጣት፣ ሁሉም ወጣት ኤት ላይ ያለ ሰው 150 ብር ነው የሚከፍለው። እንግዲህ አሁን ያለነው ዞማ ቤተ መጽሐፍት ነው። በዚህ ቤተ መጽሐፍት ደግሞ የተለያዩ ኪነ ጥበባዊ ይዘት ያላቸው መጽሐፍቶች ናቸው ያሉት። እዚህ ለመዝናናት የሚመጡ ሰዎች
عرف بلو يميوبت أنا السبعة لواجع بتأم بتنش بر جبتو بزونا جرن عترفو موت عتيم يتشعل بيت من دهونه بزويته من الكتم.